የእግዚአብሔር ፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነትና ህብረት ከሁላችሁ ጋር ይሁን። እግዚአብሔር ፈቅዶ ዛሬ የእግዚአብሔርን ቃል አብረን የምንከፋፈልበት ሰዓት ይሆናል። የገባችሁ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ጌታ ነው። አሜን። ተመሳሳይ ቃል ቢሆንም ሁሉ ጊዜ እግዚአብሔር አዲስ ነው። አሜን። ማለዳ ማለዳ አዲስ ነው ይላል። ታማኝነቱ ብዙ ነው ይላል። እግዚአብሔር በየቀኑ የሚያመጣው ቃል አዲስ ነው። የእግዚአብሔር መንፈስ አብሮነት ካለ ሁሉ ጊዜ አዲስ ነገር አለ። አዲስ ነገር የሚመጣው ከአዲሱ ከእግዚአብሔር ተነሳ ነው። በዙፋኑ ላይ ተቀምጦ ሁሉን አዲስ አደርጋለሁ አለ። ሁሉን አዲስ ነገር ማድረግ የእግዚአብሔር ባሪ ነው። እግዚአብሔር ሰው ዝም ብሎ ባሮጌ ነገር እንድመላለስ አይፈልግም። የሰው መለወጥ የሚፈልግ እግዚአብሔር ሁሉ ጊዜ እንደዚህ ነው የሚያደርገው። ስለዚህ ጸልየን ወደ ቃሉ እንሄዳለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተመስገን። ስለዚህ ሰዓትና ጊዜ በኢየሱስ ስም እናመሰግናለን። አሜን። ያስተምራቸው ዘንድ መልካሙን መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። አሜን። መጻሕፍትን እንዲያስተውሉ አእምሮአቸውን ከፈተላቸው ተብሎ እንደተጻፈም አእምሮአችንን የወገኖች አእምሮ በኢየሱስ ስም ይከፈት። አሜን። የልድያ ልብ በከፈትክ እግዚአብሔር ሆይ በጌታ በኢየሱስ ስም የወገኖች ልብ ይከፈት። አሜን። በእውነት እግዚአብሔር ኤፍታ ይሁንልን። አንደበታችንን በኢየሱስ ስም ተቆጣጠር። አሜን። በእውነት እግዚአብሔር ሆይ አንተ ብቻ ተናገረን። አሜን። ለተናጋሪው ለስም የሚያስፈልግ ያንተ ጸጋ በኢየሱስ ስም ይለቀቅ። አሜን። አቤቱ እግዚአብሔር ሆይ ቃልን ተርትርልን። አሜን። ያንተ ሐሳብ በኢየሱስ ስም ይገለጥ። አሜን። የወገኖቼን ቆቅልሽ በኢየሱስ ስም ይፈታ። አሜን። እስራታቸው በኢየሱስ ስም ይበጠስ። የቀንበራቸውን ማነቆ በኢየሱስ ስም ስበረው። አንተ ብቻ እለፍ። ይህንን ፕሮግራም ተቆጣጠር። የእግዚአብሔር የክብር እሳት እንደድ የክብር ደመና ይውረድ። ስለ ሁሉም ነገር ተመስገን። መንግስት ይባረክ፣ ዙፋን ይባረክ፣ ከዘላለም እስከ ዘላለም ድረስ፣ ከትውልድ እስከ ትውልድ ድረስ። አሜን አሜን። ለሆነው አሜን። ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር የሰጠን ቃል የሚገኘው በትንቢተ ናሆም ምዕራፍ 1 ቁጥር 7 እስከ 15 ያለውን ነው። ናሆም ቻፕተር 1 ቨርስ 7 ስሩ 15 በጌታ በኢየሱስ ስም አነባለሁ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የምታመኑትንም ያውቃል። ስፍራውን ግን በሚያጠለቅልቅ ጎርፍ ፈጽሞ ያጠፋታል፣ ጠላቶቹንም ወደ ጨለማ ያሳድዳቸዋል። በእግዚአብሔር ላይ የምታስቡት ምንድን ነው? እርሱ ፈጽሞ ያጠፋል፣ መከራም ሁለተኛ አይነሳም። እርስ በርሳቸው እንደ ተመሰቃቀለ እሾህ ቢሆኑ፣ በመጠጣቸው ቢሰክሩ፣ እንደ ደረቅ ገለባ ፈጽሞ ይጠፋሉ። በእግዚአብሔር ላይ በክፉ የሚያስብ ክፋትን የሚመክር ካንተ ዘንድ ወጥቷል። እግዚአብሔር እንዲህ ይላል፣ ኃይለኞችና ብዙዎች በሆኑ እንዲሁ ይቆረጣሉ፣ እርሱም ያልቃል። እኔም አስጨንቅ ያለው ነገር ግን ከእንግዲህ ወዲህ አላስጨንቅህም። አሁንም ቀንበሩን ካንተ ሰብራለሁ፣ እስራትንም እበጥሳለሁ። እግዚአብሔር ከስሚ ማንም ከእንግዲህ ወዲህ እንዳይዘራ ስለ አንተ አዟል። ከአምላኮች ቤት የተቀረጸውና ቀልጦ የተሰራውን ምስል አጠፋለሁ፣ አንተም የተጠቃነህና መቃብርህን እምሳለሁ። እነሆ የምስራችን የሚያመጣ ሰላምንም የሚያወራ ሰው እግር በተራሮች ላይ ነው። ይሁዳ ሆይ አጥፉ ፈጽሞ ጠፍቷልና ከእንግዲህም ወዲህ በአንተ ዘንድ አልፍምና አመት በዓሎችን አድርግ፣ ስዕለቶችን ክፈል ይላል። ቁጥር 7ን ስንጀምር እግዚአብሔር መልካም እንደሆነ ይናገራል። እግዚአብሔር መልካም እንደሆነ ማንም ያውቃል።
ነገር ግን በህይወታችን ጋር እግዚአብሔር አዛምዶ ነው መናገር እግዚአብሔር መልካም ነው የምንም ጥርጥረለው አንድ ጊዜ አንድ ጎበዝ ወደ ክርስቶስ ኢየሱስ መጥቶ ቸርመምሮ ይስለው ቸርመምር አትበለኛለ ካንዱ ከእግዚአብሔር በቀር ቸር የለም አለ ካንዱ ከእግዚአብሔር በቀር ቸር እንደሌለ ነው መናገረው የመልካምነት ፍጻሜ የሌለው መልካምነት ያለው እግዚአብሔር ዘንድ ነው ሰው ፈጽሞ መልካምነት የለውም መልካም የሆነ እግዚአብሔር ነው ናሁን በዚህ ስፍራ ላይ ስናገር እግዚአብሔር መልካም ነው ይላል የእግዚአብሔር መልካምነቱ እንዴት እንደተረዳ የእግዚአብሔር ቃል ይናገረናል እንዴት ነው እግዚአብሔር መልካም ብሎ የተናገረው በርግጥ እግዚአብሔር መልካም ነው ያንዳንዳችን ስንጠየቅ እግዚአብሔር ማን ነው ሲባል እግዚአብሔር መልካም ነው የምንለው ማንንም ሰው ቢጠየቅ ከሰይጣን በስተቀር እግዚአብሔር መልካም ነው የምለው እንዴት ነው እግዚአብሔር መልካም ማለት የኛ ነገር እኛ የምናልፍባቸው መንገዶች ለኛ ደስ ላይሉ ይችላሉ እኛን ትኩረታችን ላይ ስቡ ይችላሉ ደስ ላሰኙን ይችላሉ ቢሆንም እግዚአብሔር መልካም ነው አሜን ወገኔ እግዚአብሔር መልካም ነው አሜን በማንኛውም የህይወት ውጣ ውረድ ውስጥ ብትሆን እግዚአብሔር መልካም ነው አሜን በአንተ ላይ ያለው የእግዚአብሔር ሐሳብ መልካም ነው ናሁን በዚህ ስፍራ ላይ ስናገር ለምንድን ነው እግዚአብሔር መልካም ብሎ የተናገረው እግዚአብሔር መልካም ነው በመከራ ቀንም መሸሸጋ ነው አለ ለምንድን ነው እግዚአብሔር መልካም ብሎ የተናገረው ምክንያቱም እግዚአብሔር በመከራ ቀን መሸሸጋ ነው ዛሬ ወገኖቼ መከራ ቢመጣባችሁ ወይም በመከራ ውስጥ ያላችሁ ሰዎች እግዚአብሔር መልካም ነው አሜን ለምን ሲባል በመከራችሁ ውስጥ በመከራ ጊዜ መሸሸጋ ነው በመከራ ጊዜ ወደ ሰው ብትሄዱ ሰዎች እናንተን ሊሰውሩ አይችሉም ልታመልጡ አትችሉም የመከራ ማምለጫ እግዚአብሔር ነው እርሱም እግዚአብሔር መልካም ነው እግዚአብሔር መልካም ነው በመከራ ቀንም መሸሸጊያ ነው በመከራ ቀን መሸሸጊያ የሚሆን እግዚአብሔር ነው በመከራ ቀን ይላል ዳዊት በድንኳኑ ሰውሮኛል ይላል በመከራዬ ቀን በድንኳኑ የሰወረኝ ይላል ክብር ለእግዚአብሔር ይሁን እግዚአብሔር በመከራ ቀን ይሰውራል ወገኔ አሜን የእግዚአብሔር ሕዝብ ሆይ መከራ በፊት ለፊት ቢሆንም በመከራ ውስጥም ብታልፍም ያንተ ሕይወት ተጀምሮና ሲያልቅ በመከራ ቢሆንም እግዚአብሔር መልካም ነው አሜን በዛ ሁሉ እግዚአብሔር ላንተ መሸሸጋ ነው የቀን የፀሐይ አሩር የጨለማ ቅዝቃዜ ቁርአንተን አይበላም አሜን ለምንድን ነው እግዚአብሔር ላንተ መሸሸጋ ነው አሜን ይብለ እግዚአብሔር ይሁን አብርሃም በፈራ ጊዜ ግራና ቀኙን አይቶ ብዙ ተስፋ ቃል ነበረው ነገር ግን ወደ ስጋ ሲመለስ ወደ ሐሳቡ ሲመለስ ምንም ነገር እንደሌለ አስተዋለ በዛን ጊዜ መፍራትን ጀመረ እግዚአብሔር ግን እንደዚህ አለው አብርሃም ሆይ አትፍራ አለው እኔ ላንተ ጋሻ ነኝ አለው የምትፈራ አይወርስም አለ ኤሌዘር አይወርስም አለ ከጉልበት የሚወጣው እሱ ይወርሳል አለ ለምን ሲባል እግዚአብሔር መልካም ነው አሜን ወገኖቼ እግዚአብሔር መልካም ነው ዛሬ እስከዛሬ ድረስ ኖርነው እስከዛሬ ድረስ ኖርችው እስከዛሬ ድረስ ኖርከው ባንተ ቸርነት ሳይሆን ባንተ መልካምነት ሳይሆን በምድርቱ መልካምነት ሳይሆን እግዚአብሔር መልካም ስለሆነ ብቻ ነው አሜን እግዚአብሔር መልካም ነው በማንኛውም ሁኔታ ውስጥ ያላችሁ ወገኖቼ እግዚአብሔር ለእናንተ መልካም ነው
ለፍጥረት ሁሉ እግዚአብሔር መልካም ነው። የእግዚአብሔር መልካምነት ዛሬ የምናልፋባቸው ጣውረዶች የእግዚአብሔር መልካምነት ለጋርዱ አይችሉም። በማንኛውም ሁኔታ ውስጥ ብናልፍ እግዚአብሔር መልካም ነው። አሜን። በምድረ በዳ ውስጥ ብናልፍ እግዚአብሔር መልካም ነው። አሜን። ለምን ሲባል ምድረ በዳን የሚያለመልም ነው። አሜን። ክብር ለእግዚአብሔር ይሁን። ጉልበትን እንደ ንስር የሚያድስ ነው። አሜን። የደከሙ እጆችን የሚያበረታ ነው እግዚአብሔር። አሜን። የላሉ ጉልበቶችን የሚያጸና ነው። አሜን። ለምንድን ነው? እግዚአብሔር መልካም ነው። ሃሌሉያ። አሜን። የእግዚአብሔር መልካምነት ይመጣል። የእግዚአብሔር መልካምነት ወደ ጓዳ ይመጣል። የእግዚአብሔር መልካምነት ወደ ትዳር ይመጣል። የእግዚአብሔር መልካምነት ወደ አገልግሎት ይመጣል። አሜን። የእግዚአብሔር መልካምነት ወደ ሥራ ይመጣል። አሜን። በዛን ጊዜ ባንተ ውስጥ ለውጥ ይሆናል። ሃሌሉያ። በሕይወት ለውጥ ይሆናል። ኢየሱስ። በሚያዩ ሰዎች ሁሉ ፊት የለውጥ ምክንያት ትሆናለ። ምክንያቱም እግዚአብሔር መልካም ነው። አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስፍራውን ግን በሚያጠለቅልቅ ጎርፍ ፈጽማ ጠፋት አለ። ጠላቶቹ ወደ ጨለማ አሳደዳቸዋል አለ። ክብር ለእግዚአብሔር ይሁን። እግዚአብሔር የእግዚአብሔር ሕዝብ ጠላቶችን ወደ ጨለማ ነው የሚያሳደዳቸው። ዛሬ ጠላትን ያሳደዳል እግዚአብሔር። አሜን። ያሳደደን ጠላትን ተከታትሎ የሚያሳድድ የሰራዊት አምላክ እግዚአብሔር ነው። አሜን። የሰራዊት አምላክ ጠላትን ያሳደዳል። አሜን። ሃሌሉያ። ያሳደደ ጠላት ይሰደዳል። ክብር ለእግዚአብሔር ይሁን። ምክንያቱም እግዚአብሔር መልካም ነው። በእግዚአብሔር ላይ የምታስቡት ምንድን ነው ብሎ ይናገራል። እርሱ ፈጽሞ ያጠፋል ይላል። ዛሬ አልተመለሰ የምትሉ ነገር ምንድን ነው? መከራ ምላል ሁለተኛ አይነሳም። ለምንድን ነው? እግዚአብሔር መልካም ስለሆነ። መልካም አባት አለን። ምን ይላል በዚህ ስፍራ ላይ? እርስ በርሳቸው እንደ መተሳቃቀለ የሸው ቢሆኑ በመጠጣቸው ቢሰክሩ ይላል እንደ ደረቅ ገለባ ፈጽሞ ይጠፋሉ ይላል። በእግዚአብሔር ፊት ማንም ሊቆም አይችልም። መከራ በእግዚአብሔር ፊት ሊቆም አይችልም። እኛን የሚያሳድዱ ጠላቶቻችን በአምላካችን ፊት መቆም አይችሉም። እግዚአብሔር ያሳድዳቸዋል። እንደ ገለባ ፈጽሞ እንዲጠፉ ያደርጋል። የእግዚአብሔር ሕዝብ ጠላቶች ገለባ ናቸው። ገለባ ደግሞ በንፋስ በቀላሉ ይጠረጋል። እኛን የሚዋጉ ጠላቶቻችን ስር የሌላቸው ናቸው። ዛሬ ስር የሰደዱ መስላሉ፣ ግን ስር የሌላቸው ናቸው። የእግዚአብሔር ሕዝብ የሚዋጉ ጠላቶች ጥልቀት የሌላቸው ናቸው። ስር የላቸውም። ያንተ መከራ ስራ አይሰድም። ኢየሱስ። ያንተ ጠላት ስራ አይሰድም። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው አሉት። አሜን። እነ ሙሴ እነ ማርያም ሲዘምሩ የኤርትራ ባህር ለሁለት ሲከፈል፣ የፈርዖን ሰራዊት የሬሳ በባህር ሬሳ ሲያዩት፣ እነሱ ግን በደረቅ ምድር ሲሻገሩ እንደዚህ ብለው ተናገሩ እኮ እግዚአብሔር ተዋጊ ነው አለው። ስሙም እግዚአብሔር ነው ያለው። አሜን። ለምንድን ነው? እግዚአብሔር መልካም ስለሆነ። ሃሌሉያ። ለህዝቡ እግዚአብሔር መልካም ነው። አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። ጠላቶቻቸውን ግን በእሳት በውሃ ተወሰዱ። አሜን። የባህር እራት ሆኑ። ዛሬ የሚያስጨንቃችሁ ዛሬ የምታያችሁን ግብጻውያንን አለ የእግዚአብሔር ሙሴ የእግዚአብሔር ሰው ሙሴ፣ ዛሬ የምታያችሁን ግብጻውያንን ለዘላለም አታዩም አለ። ሃሌሉያ። ቁሙ አለ። አሜን። ዛሬ እናንተ የሚያደርጋትን እግዚአብሔር ማዳን እዩ አለ። ኢየሱስ። ሃሌሉያ። ዛሬ የምታያችሁን ግብጻውያንን ለዘላለም አታዩም አለ። አሜን። ዛሬ የሚያስጨንቀን ጠላት ለዘላለም አታየውም። ኢየሱስ። ሃሌሉያ። ዛሬ የሚያስጨንቀን ጠላት ለዘላለም እንዳታይ እግዚአብሔር ከፊት ለፊት ወጥቷል። አሜን። መልካም የሆነ እግዚአብሔር በግራ ብትል በቀኝ በቅርብ ቢሆን በሩቅ መልካም የሆነ እግዚአብሔር፣ ትናንት መልካም የሆነ እግዚአብሔር፣ ዛሬም መልካም የሆነ እግዚአብሔር፣ ነገም መልካም የሆነ ኢየሱስ። ሃሌሉያ። ለመልካምነቱና ለቸርነቱ
ስፍር ቁጥር የሌለው እግዚአብሔር በፊት ለፊት ስለወጣ ጠላት አንተን አይቀድምም። አሜን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን። ክፋትን መመከር ካንተ ዘንድ ወጥቷል። ዛሬ ክፋትን መመከሩ ለማን ናቸው? እግዚአብሔር አስወግዳቸዋል። አሜን። ክፋትን ምክር የሚያስወግድ መልካም የሆነ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር እንዲህ ይላል፣ ኃይለኞችና ብዙዎች ቢሆኑ እንዲሁ ቆረጣሉ ይላል። ኃይለኞችና ብዙዎች ቢሆኑ በእግዚአብሔር ዘንድ እምንት ናቸው። በእግዚአብሔር ፊት መቆም የምችል መከራ የለም። በእግዚአብሔር ፊት መቆም የምችል ፍጥረት የለም። በእግዚአብሔር ፊት መቆም የምችል አጋንንት የለም። ክብር ለእግዚአብሔር ይሁን። አሜን። እኔ ማስጨንቅ ያለው ይላል። ለካ እግዚአብሔር ለትምህርት ስል ሰውን ሊያስጨንቅ ይችላል። እኔ ማስጨንቅ ያለው ነገር ግን አለ ከእንግዲህ ወዲህ አላስጨንቅም ይላል። አሜን። ለካ እግዚአብሔር ለትምህርታችን፣ ለተቀጻጻችን፣ ለጥቅማችን ምን ሊያደርግ ይችላል? ሊያስጨንቀን ይችላል። አስጨንቅ ያለው አለ ከእንግዲህ ወዲህ አላስጨንቅህም። አሜን። ዛሬ በትምህርት በእግዚአብሔር ትምህርት ቤት ያላችሁ ወገኖች ከእንግዲህ በኋላ ጭንቀት አይሆንም። አሜን። እግዚአብሔር አለቀ በሚልበት ሰዓት ነገሮች ሁሉ ያልቃሉ። አሜን። ክብር ለእግዚአብሔር ይሁን። ነገሮች በእናንተ ማለቂያ አላቸው። ክብር ለእግዚአብሔር ይሁን። ቁጥር 13 ላይ እንደዚህ ይላል፣ አሁንም ቀንበሩን ካንተ ሰብራለሁ አለ። አሜን። ማን ነው? መልካም ሆነ እግዚአብሔር። ለምንድን ነው እግዚአብሔር ቀንበሩን ካንተ ላይ የምሰብረው? መልካም ነው። እግዚአብሔር ቀንበሩን ካንተ ሰብራለሁ አለ። ዛሬ ወገኔ በአንተ ላይ ከበረ ቀንበር ምንድን ነው? ቀንበሩን ካንተ ላይ የምሰብር መልካም የሆነ እግዚአብሔር ነው። አሜን። ደግሞ እግዚአብሔር መልካም ነው ይላል። በመከራ ቀንም መሸሸጊያ ነው። በእርሱ የምታመኑትን ያውቃል። አሜን። እግዚአብሔር ደግሞ በእርሱ ላይ የምትደገፉትን ሰዎች ያውቃል። አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ቀንበሩን ካንተ ሰብራለሁ፣ እስራትን እበጥሳለሁ ይላል። ለምንድን ነው? እግዚአብሔር መልካም ስለሆነ። ቀንበሩን ካንተ ሰብራለሁ፣ እስራትን እበጥሳለሁ ይላል። እግዚአብሔርን ከስሚ፣ ማንም ከእንግዲህ ወዲህ እንዳይዘራ ስላንተ ያዟል። ከአምላኮች ቤት የተቀረጸውን ቀልጦ ተሰራውን ምስል አጠፋለሁ አለ። አንተ መተጠቃነና መቃብር ይመስላል አለ። እኔ ዘላለሁ እነሆ የምስራችን የሚያመጣ ይላል። ሰላምንም የሚያወራ ሰው የምስራች የሚያመጣ የምስራች ሁሉ ጊዜ ከእግዚአብሔር የሚመጣ ነው። እግዚአብሔር ለኢየሩሳሌም እንደዚህ አለ፣ ለኢየሩሳሌም የምስራች ነጋሪን እሰጣለሁ አለ። ማን ነው እንደዛ ያለው? መልካሙ የሆነ እግዚአብሔር፣ ደጉ እግዚአብሔር። አሜን። እግዚአብሔር ደጉ ነው። አንዳንድ ጊዜ ሰዎች መልካሙ ይላሉ፣ መልካሙ አይደለም። መልካሙ ቢሆን እኮ ጦርነት አይመጣም ነበር። ስማቸው መልካሙ፣ ደጉ፣ እንደዛ ምናምን ይላል። ደጉን እኛ የምናውቀው እግዚአብሔርን ብቻ ነው። አንድ ደጉ ብቻ ነው የምናውቀው፣ አንድ መልካሙን ብቻ ነው የምናውቀው፣ እሱም እግዚአብሔር ነው። አሜን። መልካሙ ብዙ መልካሞች ሊኖሩ ይችላሉ። አንድ መልካሙን ብቻ ነው የምናቆኘው፣ መልካም የሆነ እግዚአብሔር። አንድ ደግ ብቻ ነው የምናውቀው፣ ደጉ እግዚአብሔር። አንድ ደጉ አለን። አሜን። ሁለት ደጉ የለንም። አንድ መልካሙ አለን፣ ሌላ መልካሙ የለንም፣ እሱም እግዚአብሔር ነው። አሜን። ክብር ለእግዚአብሔር ይሁን። እነሆ የምስራችን የሚያመጣ ሰላምን የሚያወራ ሰው እግር ይላል በተራሮች ነው ይላል። ሰላምን ማውራት በተራሮች ነው። ሰው የእግዚአብሔር ነገር ሲያወራ በተራራ ላይ ነው፣ በክብር ስፍራ ነው። የእግዚአብሔር ነገር ስትናገር ሁልጊዜ በከበረ ስፍራ ላይ ነው። በከበረ ሰረገላ ላይ እግዚአብሔር አስቀምጦናል። የእግዚአብሔርን ቃል ስንሰማ፣ የእግዚአብሔርን ቃል ስንናገር በከበረ ሰረገላ ላይ የተቀመን ህዝቦች ነን። ይሁዳ አጥፊ ፈጽሞ ጠፍቷልና ከእንግዲህ ወዲህ በአንተ ዘንድ አልፍምና አመት በዓሎችን አድርግ ስዕለቶችንም ክፈልላል። እግዚአብሔር መልካም ነው ወገኔ፣ እግዚአብሔር መልካም ነው። ብገባም ባይገባም፣ ብትረዳም ባትረዳም፣
በምድረ በዳ ውስጥ ብታልፍም እንኳን እግዚአብሔር መልካም ነው። አሜን። ሁሉ ጊዜ እግዚአብሔር መልካም ነው። ዘወትር እግዚአብሔር መልካም ነው። መልካም የሆነ እግዚአብሔር በመከራ ቀን ይሸሽጋል። በመከራ ቀን በድንኳኑ ይሰውራል። ቀንበሩን ካንተ ላይ ሰብራል። እስራትንም ይበጥሳል። መከራው ለተኛ እንዳይነሳ ያደርጋል። ጠላቶችን ፈጽሞ እንድጠፉ ያደርጋል። ክብር ለእግዚአብሔር ይሁን። ጌታችን ተቀጥላለች። የጌታ ስም የተባረከ ይሁን። ተናገረኝ ጌታ ስሙ ይባረክ። እግዚአብሔር በርግጥ እንደ ስሙ መልካሙ ነው። እሱ ብቻም አይደለም ለሰው ልጅ ማለት ነው። ሰው በተጨነቀ ጊዜ ፈተና በመጣበት ጊዜ መከራ ባለበት ጊዜ እግዚአብሔር ምንድን ነኝ አለ? እኔ መሸሸጊያ ነኝ አለ። እና ያየ ሰው ነው ይሄን ነገር የተናገረ። እግዚአብሔር መልካም ነው አለ፣ በመከራ ቀን ደግሞ መሸሸጊያ ነው አለ። የጌታ ስም የተባረከ ይሁን። የእግዚአብሔር ሰዎች መሸሸጊያ አላቸው። እናንተ የእግዚአብሔር ሰዎች ስሙ፣ የመሸሸጊያ አላቸው። መሸሸጊያቸው ደግሞ እግዚአብሔር ነው። የምትደበቁበት የምትሸሸጉበት ከሚመጣ ቁጣ ከሚወረወር ፍላጻ የምትድኑበት እግዚአብሔር ነው። እግዚአብሔር ደግሞ የራሱ የሆነ ልጆቹን ይሸሽጋል። ከዚህ አሁን ከኮሮና ቫይረስ ራሱ ይሸሽጋቸዋል። የጌታ ስም የተባረከ ይሁን። ለምን ሲባል እግዚአብሔር ሰዓት የሆነ ነገር ምንም የለም። ልክ ትሪ ላይ የፈሰሰ ውሃ አለ አይደለም? ልክ ትሪው ላይ የፈሰሰ ውሃ ይታያል በፊታቸው ማለት ነው። ለእግዚአብሔር ሁሉ ነገር ማለት ነው በቃ የተዘረጋ ነው፣ ዝርግት ያለ ነገር ነው። ምንም የሚደበቅ ነገር የለም ማለት ነው። እግዚአብሔር ሳቅ ሾልኮ የመጣ ምንም ነገር የለም። እግዚአብሔር ሳስተውል የመጣ ነገር የለም። ሁሉ በእግዚአብሔር ቅና ውስጥ አለ። ሁሉ በእግዚአብሔር እየንዳ ውስጥ አለ። ምንም እንኳን ማለት ነው ሰው ልጅ በዚህ በሰማ ባየው በደረሰ ነገር ቢጨነቅም እግዚአብሔር ግን ምንድን ነው መሸሸጊያ ነው። አሜን። ለምን ሲባል ነቢዩ እግዚአብሔር መልካም ነው አለ። በቃ ነገሮች መልካም ባይሆኑ፣ የሰማችሁ መልካም ባይሆን፣ ዜናው መልካም ባይሆን፣ ያያችሁ ነገር ሁሉ መልካም ባይሆን፣ እግዚአብሔር ግን ብቻው መልካም ነው። አሜን። በቃ በቂ ነው። እግዚአብሔር መልካም ከሆነ በቂ ነው። የእናንተ ነገር፣ የእናንተ ኑሮ፣ ሁኔታ ሁሉ ነገር ማለት ነው ግራ ግብት ያለ ነገር ካለ እግዚአብሔር ግን መልካም ነው። አሜን። ደግሞ እሱ ብቻ አይደለም፣ በክፉ ቀን መሸሸጊያ ነው እግዚአብሔር። አሜን። ከዚህ ክፉ ነገር ያሳልፋቸዋል። አሜን። ይሸሽጋቸዋል። አሜን። ይደብቃቸዋል። እግዚአብሔር ልጆቹን የሚወደውን ምርጦቹን ቅሬታዎቹን የሚደብቅበት የሚሸሽግበት አለ። አሜን። ኢየሱስ ክርስቶስ ጌታ ነው። አሜን። ለምን ሲባል እግዚአብሔር የእግዚአብሔር ክላሶች ብዙ ናቸው። በቃ እግዚአብሔር ጓዳ አለ፣ ይደብቃል ልጆቹን ከሚመጣ ቁጣ ለማዳን እግዚአብሔር ሁሌ ዝግጁ ነው። አንተ እንኳን ምንም እንኳን የመጣ ነገር ባይታይልኝ ለእግዚአብሔር ሁሉ ነገር ግልጽ ነው። እግዚአብሔር ሳቅ የሚመጣ ነገር የለም ወገኖቼ። በቃ ይሄ ነገር እንዲህ ነው ምናምን እያላችሁ አትጨነቁ። እግዚአብሔር መልካም ነው። አሜን። በቃ አሳላፊ ነው እግዚአብሔር፣ ራሱ ያሳልፋል። ለምን ሲባል እነዚህ ህዝብ ማለት ነው በእስራኤል ህዝብ ነው የተነገረ። ህዝቡ ተጨነቀ፣ በፈተና ውስጥ ነው ያለ። ስለዚህ ነቢዩ ነስነስቶ እግዚአብሔር ምን አለ? እግዚአብሔር መልካም ነው አለ። ኤርሚያስ ደግሞ ምንድነው ስለ እናንተ የሚያስባት እኔ አውቃለሁ አለ። መልካም ነው የሚያስብላቸው አለ። አሜን። ለእናንተ የሚያስበው መልካም ነው አለ፣ ክፉ አይደለም አለ። ኢየሱስ ክርስቶስ ጌታ ነው። ለእናንተ እግዚአብሔር አንድ ቀን ክፉ አስቦት አያውቅም። የክፉ አጀንዳ የለም እግዚአብሔር ለአንተ፣ ለአንቺ እግዚአብሔር ክፉ አጀንዳ የለም። እግዚአብሔር አስጨንቆኛል አትባል፣ እግዚአብሔር አያስጨንቅም። ያድናል እግዚአብሔር። አሜን። ይሸሽጋል እግዚአብሔር። ከጨለማ ወደ ብርሃን ያወጣል እግዚአብሔር። ከፈተና ከመከራ ለማዳን እግዚአብሔር ሁሌ እጁ እንደተዘረጋ ነው። እግዚአብሔር ደግሞ መድኃኒት ነው። ዳዊት ደግሞ ምን አለ? እግዚአብሔር እረኛዬ ነው አለ። እግዚአብሔር ብርሃኔና መድኃኒቴ ነው አለ። ደግሞ ለምን ሲባል በጨለማ ጊዜ ብርሃኔ ነው አለ፣ በበሽታ ጊዜ ደግሞ መድኃኒቴ ነው አለ። በቃ እግዚአብሔር መድኃኒት ነው። መድኃኒት ጠፋ አይደለም፣ እግዚአብሔር ግን መድኃኒት ነው። ብቸኛ ተወዳዳሪ የሌለ
እግዚአብሔር መዳኒት ነው ሃሌሉያ ያድናል እግዚአብሔር መዳን ዓለም ኢየሱስ ክርስቶስ ያድናል አሜን ለሰው ልጅ ሁሉ የተሰጠ ነጭ ሳይል ጥቁር ሳይል አፍታን ዳ ሳይል ዋስከረበደነሞስ ሃሌሉያ የተሰጠ ለሰው ሁሉ በቂ ሆነ ለሰው ሁሉ የሚበቃ የእግዚአብሔር ልጅ ኢየሱስ ይባላል አሜን ስለዚህ እሱ ያሳርፋል አሜን የጌታ ስም የተባረከ ይሁን ወገኖቼ ሆይ የሰማችሁ ያያችሁ ሁሉ አይወርሳችሁም የእግዚአብሔር ቃል ብቻ ይወርሳችኋል አሜን የእግዚአብሔር ቃል ብቻ መሸሸጊያና መደበቂያችሁ ነው አሜን የጌታ ስም ይባረክ ጌታ ቃሉን ይባርክልህ አሜን ጌታ ይባርካችሁ እግዚአብሔር እንደተናገረ ላንተ ለወንድሜ ላንቺ የተናገረ እግዚአብሔር ምን ያለ ምን ብሏል ምን አለ ምን አለልኝ እግዚአብሔር መልካም ነው በቃ በክፉ ቀን ደግሞ መሸሸጊያ የምትደበቅበት የምትሸሸጊበት አክስቲ አጎት ቤት አይደለም በእግዚአብሔር እጅ ትሸሸጋለች በእግዚአብሔር እጅ ትደበቃለች ከክፉ ታመልጣለች የመጣ ቁጣ አንተን አገኘ አሜን እግዚአብሔር ማረፊያና መደበቂያ ይሆናል እግዚአብሔር ያድናል የጌታ ስም ይባረክ አሜን ተባረከው አሜን እንደ እግዚአብሔር አለ ደግሞ ማንም የለም አሜን በቃ እሱ መልካም ነው በቃ አሜን ነገሮቹን አትመልከቱ አትስሙ እግዚአብሔርን ስሙ እግዚአብሔርን ተመልከቱ እሱ መልካም ነው አይለወጥም የአብርሃም አምላክ አይለወጥም አሜን ስለዚህ ቃሉን ይባርክልን ለከ እግዚአብሔር እንዳለ መሸሸጊያ እንደሆነ ወደሱ መሸሸግ አለብን እሱ ስም መጥራት አለብን እሱ አዳኛችን ነው መዳንታችን ነው መሸሸጊያችን ተባረኩ አሜን የታብስ ተባረካችሁ የአብርሃም በረከት የይስሐቅ በረከት የያዕቆብ በረከት የዮሴፍ በረከት የነቢያት በረከት የሐዋርያት በረከት የጌታችን ኢየሱስ ክርስቶስ በረከት የመንፈስ ቅዱስ በረከት የመጨረሻ ዘመን በረከት የመንግስተ ሰማያት በረከት አሜን ከሁላችን ጋር ይሁን አሜን እግዚአብሔር ይጠብቀን ፊቱ ወደኛ ይመልስ እግዚአብሔር ይራራልን ሰላሙንም ይስጠን አምላካችን እግዚአብሔር እንደምባል ላይ ሳተኖ ከፊት ለቤታችን ይውጣ አሜን በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን ለሆነ እግዚአብሔር በፈቃዱ ነው ለላ ጊዜ በሌላ ርስት ላይ እስከምንገናኝ ድረስ እግዚአብሔር ጸጋ ይብዛላችሁ ይላል ቀጥሎ በአፋኖርም ፋይ ቀጥላል ሻሎም ብለን የዛሬን ፕሮግራም እንቋጫለን ሻሎም